በመኖሪያ ቤት ግቢ ውስጥ አደንዛዥ እጽ በመትከልና አድርቆ በማዘጋጀት እያከፋፈለ ሲሸጥ የነበረው ግለሰብ ተይዞ ምርመራ እየተጣራበት እንደሚገኝ ተገለጸ። ዋና ሳጅን ዘላለም አበበ። ግለሰቡ በቁጥጥር ስር የዋለው በአዲስ ከተማ ክፍለ ከተማ ወረዳ 9 ልዩ ቦታው ኳስ ሜዳ እየተባለ ከሚጠራው አካባቢ ነው። የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የልዩ ልዩ ወንጀል ምርመራ ቲም ኃላፊ ረዳት ኢንስፔክተር አሰፋ ጎንፋ ከአዲስ ፖሊስ ጋር በነበራቸው ቆይታ ተጠርጣሪው በመኖሪያው ግቢ ውስጥ አጸፋሪስ የተባለውን አደንዛዥ እጽ ተክሎና አድርቆ በማዘጋጀት ለተጠቃሚዎች እያከፋፈለ ሲሸጥ እንዴት ሊያዝ እንደቻለና በአሁኑ ሰዓትም አስፈላጊው ምርመራ እየተጣራበት እንደሚገኝ ገልጸዋል። ግቢ ውስጥ ጋሩ ደብቆ ኮትክቶ አደንዛዥ በማሳደግ እየቆረጠው ቅጠሉን ካደረገ በኋላ ለወጣቱ እንድጠቀሙ ራሱም እየተጠቀመ ለወጣቱም እየሸጠ ወጣቱም ደግሞ ያን ተጠቅሞ ወንጀል እንዲፈጽም ህብረተሰቡም ይህንን ያገኙት አንደኛ ሲሸጥም አይቶታል፣ ሁለተኛ ደግሞ ራሱ ሲጠቀም አይቷል፣ ሶስተኛ ደግሞ ሽታው ራሱ በጣም ይሸታል። እዛ ቅጠሉን ቆርጠ ስታደርቆ ይሸታል። ፖሊስም ያን ጥቆማ መሰረት በማድረግ የግለሰቡን ቤት ሄዶ በህብረተሰቡ ጥቆማ መሰረት ቼክ ሲያደርግ እንደተባለው ወደ 2-3 እንጨት ያደጉ በጣም ትላልቅ ያደረቀም አድርቆም ያለውም እንጨቱንም ጭምር ከነ ግዚቢቱ የያዝኑበት ሁኔታ ነው ያለው። አደንዛዥ እጽ የነገ ሀገር ተረካቢ ዜጋን በሱስ እንዲጠመድ በማድረግ የሀገር እድገትን የሚያቀጭጭና ወጣቶች የተለያዩ ወንጀሎችን እንዲፈጽሙ የሚገፋፋ ጎጂ ተግባር በመሆኑ ሁሉም ሰው ሊከላከለው እንደሚገባ ረዳት ኢንስፔክተር አሰፋ ተናግረዋል። ምናልባት አደንዛዥ እጽ እንደ ሀገር ጉዳይም ከፍተኛ የሆነ ችግር ነው። ምክንያቱም ሰዎቹን የማውን ጉልበት ነው የሚሰጠው፣ በወቅቱ የማውን ነገር ውስጥ ነው የሚከተው፣ የማውን ወንጀል ውስጥ ነው። በሀገር ደረጃም እንደገና ደግሞ መጥተን በጸጥታ እንደ ፖሊስም እንደ ፖሊስ ህግን ለማስከበር ስል አደንዛዥ የተጠቀመን ሰውን ለማስከበር በጣም ያለው ችግር ከፍተኛ ነው እና ከዚህ አንጻር ወጣቱ አደንዛዥ በፍጹም መጠቀምም የለበትም፣ ጠቃሚም አለመሆኑን መረዳት አለበት። ፖሊስ የህብረተሰቡን ጥቆማ ወስዶ ወደ ተግባር መለወጥ፣ ህብረተሰቡ የሚሰጠውን ጥቆማ በተገቢ ሁኔታ ተቀብሎ ማረጋገጥ፣ ተፈጽሞም ከሆነ ደግሞ በትክክል እንደ አሁን እንደተጣራ ወደ አሁኑ ቦታ ላይ ሄዶ መረጃ በመሰባሰብ በህግ አግባብ ውሳኔ እንዲያገኙ ማድረግ ነው። ህብረተሰቡም ደግሞ ያየውን ነገር ዝም ሳይል ወደ አሁኑ አቅራቢያ ላለው ፖሊስ ጥቆማ ማድረግ ሊቀጥሉበት ይገባል የሚል አስተያየት ነው የሚሰጠው።